በኢትዮጵያ ውስጥ ከ2.3 ሚሊዮን በላይ የመንግስት ሰራተኞች አሉ። ኢትዮጵያ ውስጥ በተለይ መልካም አገልግሎት የሚሰጡ ሰራተኞች ስናስብ ከዚህ ውስጥ ሊመሰገኑ የሚገባቸው ክብር ሊሰጣቸው የሚገባቸው የመንግስት ሰራተኞች አሉ። ለእናንተም ክብር ምስጋና መንግስት የሚያቀርብ መሆኑን በዚህ አጋጣሚ መግለጽ ፈልጋለሁ። በኢትዮጵያ ውስጥ ከ2.3 ሚሊዮን በላይ የመንግስት ሰራተኞች አሉ። ኢትዮጵያ ውስጥ በተለይ መልካም አገልግሎት የሚሰጡ ሰራተኞች ስናስብ ከዚህ ውስጥ ሊመሰገኑ የሚገባቸው ክብር ሊሰጣቸው የሚገባቸው የመንግስት ሰራተኞች አሉ። ለእናንተም ክብር ምስጋና መንግስት የሚያቀርብ መሆኑን በዚህ አጋጣሚ መግለጽ ፈልጋለሁ።